سلام تناستلين كبراتنا كبران تملك الفتاتين يا زاري يا ريحو برنامجين يوم دين تتكم تملكه تجمعون انغري زاري مسرات مبراتينيت مستوك يا لو انت تملكه تاچوت كوندنا متاش مسرات كوندنا قياچ انغدي يتلايو طياقيوچين يا نسان بسلك مسمروچاچينم كارماچوچاچين كار ከተመልካቾቻችን ጋር የስልክ ጥያቄ እየተቀበልን ጥያቄዎችን እየመለስን አብረን ቆያለን ማለት ነው። እስከ 5 ሰዓት ላይ 4 ሰዓት አካባቢ ላይ የዜና ወጃ ይኖረናል። ከዛ ውጪ ቆይታችን እንግዲህ ረጅም ነው። ጥሩ ጊዜ እንደሚኖረን ተስፋ አድርጋለሁ። አመሰግናለሁ። ተመልካቾች ከመቀደማቸው በፊት እኔ አንድ ጥያቄዎች ላሰብየን። አዎ። እሺ ለተመልካቾቻችን ግልጽ ለማድረግ ያክል ምን አይነት ስራዎች ላይ እንደተሳተፍሽ በተለይ ማስተዋቂያ አለ፣ ፊልም አለ፣ ቲያትር አለ፣ የቴሌቪዥን ድራማ አለ፣ የሬዲዮ ድራማ አለና እነኚህን ሁሉ ስራዎች ላይ ብዙ ጊዜ እናይሻለንና እስቲ በቁጥር ደረጃ የሚከለስ ከሆነ ወይም የምታስተውሻቸው በመጥቀስ እስቲ ከፊልሙን ጀምርና ለተመልካቾቻችን እናድርስ። እንግዲህ ከፊልሙ ስንጀምር አነስተኛ ገጸ ባህሪያት ወክዬ ከተጫወትኩባቸው ፊልሙ ስንጀምር ዳግማዊት የሳትራት ይጠቀሳሉ። ብዙም የመቆየትና መታየት እድል ባይኖርም ድማሚት ሚላንድ ፊልም አለ። ከዛ ይፍቅር ሽሚያ፣ ጉዲፈቻ፣ ንጉስ ነው ሰናይ፣ ዜማ ህይወት፣ የሞሪያም ምድር፣ በቅርቡም ይወጣ ቫኬሽን ፍሮም አሜሪካ ሚላንድ ፊልም አለ። ሌላ እንዲህ ደግሞ እየሰራሁት ያለው አንድ ፊልም አለ። እንግዲህ ፊልሞች በፊልሞች ደረጃ እነዚህ ናቸው ያሉት። ወደ ቲያትሩ መለስንበል። ወደ ቲያትሩ እንግዲህ የመድረክ ቲያትሮች በክፍለ ሀገር መድረኮችን ቲያትሮች እንደጀመርኩት እንደውም በክፍለ ሀገር መድረክ ነው የልብሳት የሚል ቲያትር የት ነበር እሱ? የመጀመሪያው መድረክ ደብረ ማርቆስ ይመስለኛል። ብዙ ጊዜ ቲያትር ኢዘንቱርስ እናረክ ደብረ ማርቆስ ምናምን በዛው አርገን ነው ምናልፍ የነበረውና የልብሳት ቲያትር አለ። ከዛ ብሔራዊ ቲያትር ካብለ ካብ ቀዝቃዛ ረመጥ አንድ ወቅት ደግሞ በሆቴል ደረጃ ቲያትሮች ይታዩ በነበረበት ጊዜ ደግሞ ጠያቂ የከምሱር መዘዝ የሚሉ እንደገና ኢሳክ ጀምበር መሐላ ላጤ እነዚህን ያሳሰለ አሁን ለምዝገቡ ልየተበደ ማሳውቂያ ላይ ብዙ ናቸው ወጭም ኦ ማሳውቂያ በቁጥር እናልፍ ይሻላል። እንዴት እንደተጀመረ ብቻ ትንሽ ተቀስ ተቀስ እናርገው እንጂ ማስታወቂያ ጀመርኩት አንድ ጓደኛዬ ነው ጋሽ ውሸት ጋር ወስዶ ያስተዋወቀኝ። ሳቾ ጋር ነው መጀመሪያ ማስታወቂያን የሰራሁት ማለት ነው። ከዛ በኋላ ግን ከተለያዩ ማስታወቂያ ድርጅት ባለቤቶች ጋር አብሬ ብዙ ማስታወቂያዎችን ሰርቻለሁ። ስለዚህ በቁጥር እንግዲህ ብንጠቅሳቸው ከ150 በላይ ይብለን ማስታወቂያዎችን መዘርዘር እንችላለን። እንግዲህ በልካም የሬዲዮ ድራማ አለ፣ የቴሌቪዥን ድራማ አለ። እስቲ የትኛው ቀደመ ሬዲዮ ነው ወይስ ቴሌቪዥኑ? ምን ያህል ተሰሩ የሚለውን ደግሞ ለተመልካቾች እናደርስ። በነገራችን ላይ ለተመልካቾቻችን አንድ ማስተዋቂያ ነው የኛ ማስተዋቂያ ነው ተመልካቾች እንዲያገኙን ማለት ነው። 011552484 የስልክ መስመራችን ነው። በዚህ ለመስራት መብራት ያላችሁን ጥያቄ ማድረስ ትችላላችሁ። ቆይታችን እስከ ረፋዱ 5 ሰዓት ድረስ ይሆናል። አብራችሁ እንድትሆኑ እንጋብዛለን። አሁን ወደ መልሳችን እናልፋለን። ድራማዎች ላይ ነው ያለነው። ድራማዎች ላይ ያው ማንንም ሰው እንደሚያውቀው የመጀመሪያ ስራ የሻማምባ ነው። በኢትዮጵያ ቴሌቪዥን የተላለፈ ስራ ነው። ከዛም በኋላም አጫጭርና ረጃጅም የቴሌቪዥን ድራማዎችን ሰርቻለሁ። እንደ ንጹህ ምኞት፣ እርቃን የተሰኙ ረጃጅምና ሌሎች አጫጭር ድራማዎችንም ተጫውቻለሁኝ። ከዛው ሬዲዮ ድራማዎች እንግዲህ ረጃጅምም አጫጭርም እንግዲህ በቁጥር 20-30 ብለን ልናልፋቸው እንችላለንና እነዚህ ስራዎች ላይ ተሳትፊያለሁ። መልካም። የስልክ መስመራችን ላይ አንድ አድማጭ እንዳለ ነው የነገሩኝና ሄሎ ማንን በል? ሄሎ ሄሎ እባክዎትን አድማጫችን ስሞትን ለመተዋወቅ ይቻለን ዘንድ እርሶት የሚጠይቁትን ነገር መስማት እንችል ዘንድ ድምጾትን ከፍ ያረጉልን ዘንድ እንጠይቃለን። ሄሎ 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 እሺ ለመሰረት ያለው ጥያቄን ማድረስ ይቻላል? አሁን ማንን በልቅት? አብታሙ ጌታቸው ባላል። አብታሙ? አዎ። እሺ ጥያቄው ምንድነው? ጥያቄ ያው መሰረት በጣም እንደምወዳት በጣም እንደማደንቃት ይሄ መጀመሪያ እንትኔ ነው። በዛ ላይ ደግሞ መሰረት አሁን ከቤተሰብ ጋር ነው ወይ የምትኖሪ ወይስ ብቻሽን ባለ ትዳር ነሽ? እሺ ሌላ ጥያቄ አለ?
I am a little bit of a problem. ግን ጓደኛለኝ እንግዲህ እግዚአብሔር በፈቀደ ሰዓት የትዳሩ ነገር ይሆናል ማለት ነው። መልካም ላፕታሙ ጥሩ ምላሽ እየተሰጠ ይመስለኛል። ወደ ሌሎች ጥያቄዎች እንለፍና ሌላው ተመልካች ጥያቄ እስኪያቀርብ ድረስ በትላንትናው ማስተዋቂያ ላይ አሁን ቅድም ስንከታተል በነበረው ማስተዋቂያ ላይ እንትን ነበር የ ኢሜል አድራሻችንን አስተዋውቀን ነበርና በዛ የመጡ ጥያቄዎች ነበሩ በርካታ ጥያቄዎች ነበሩና መሰረት የምትጫወታቸው ብዙ ገጸ ባህሪዎች አሉ በድራማ በቴሌቪዥን ድራማ በሬዲዮ ድራማ በፊልም ላይ እንዲህ የሚያቆሻሉና የተለያዩ ገጸ ባህሪያቶችን ወክላ መስላ ተጫውታለች ብዙዎቹ ብዙ በሚባል ደረጃ እንዴ የቅርቡን እናንሳና በትክክል የተጻፈውን ነው መነገርሽ አሁን መሰረትን እንዲህ ባካል ስናያት ቆንጆ ቀይ ሴት ነች ገበና ድራማ ላይ ግን እጅግ በጣም የተጎሳቆለች የኑሮ ጫና ይበዛባት የቤት ሰራተኛን ሆና ስትጫወት በጣም መስላለችና እንዴት ነው ይሄ ነገር ሊመጣ የቻለው የሚል ነገር አለ እስቲ ተመልካቾቻችን የምትሰጪውላሽ ምን ይሆን በመሰረቱ እንግዲህ በርግጥኔ ብዙ ሰርቻለሁ ብዬ ማሰብ አይደለሁኝም ገና ተማሪ እንደሆንኩኝ ነው ማስበው የትኛውንም ገጸ ባህሪ ስትጫወት የምትወክላትን ገጸ ባህሪ መስለ ሆነ ኦዲየንስን ማሳመን አለብህ የመጀመሪያው ነገር ማለት ነው ስለዚህ እስከዛሬም የነበሩትን ገጸ ባህሪያቶች ሲቀርቡልኝ መጀመሪያ ስክሪፕቱን አነባለሁ ራሴን ከዛሽ ገጸ ባህሪ ጋር ለማዋሃድ በጣም ጥራለሁኝ ያ ህዝብ ጋር ሲቀርብ ደግሞ ምላሹን አገኛለሁ ማለት ነው ወደ ገመና ስንመጣ ገመና በጣም የተለየ ስሜት የፈጠረ ድራማ ይመስለኛል በህዝቡ ዘንድ ምክንያቱም በዚህ መልክ ህዝቡን አላየኝም አለመደኝም በዚህ ፊትና በጣም አዲስ ነበር ኢቭን መጀመሪያ ላይ ኦዲሽን ሲደረግም ለዳይሬክተሪም ለምንም በጣም አስጨናቂ ነበር እንዴት ነው የመሰረት ፊት ተጎሳቅሎ የተጎሳቆለች ሰራተኛ ማስመሰል የሚቻለው የሚል ፍራቻ ነበር የመጀመሪያው ለህም አለብኝ እንደ ተዋናይ ደግሞ ሁሉንም ገጸ ባህሪ ወክሎ መጫወት ማስመሰል ማሳመን የሚለው እልህም ውስጤ ስለነበረብኝ ብዙ ትግል ነበር ያችን ካራክተር ለማምጣት አንድ የመንፈስ መሰበር የመጀመሪያው ነገር ማለት ነው ከሜካፑ ከላይ ከሚታየው ነገር በላይ ውስጥ መጀመሪያ አምኖ መቀበል አለበት ያችን ካራክተር ምንድነው መሰራው ምንድነው ማደርገው ምንድነው የሚያጋጥማት እነዚህ ነገሮች በጭንቅላት በውስጥ መያዝ አለብ ከዛ በኋላ ነው የሜካፑ ስራ የተወሰነው ድርሻ የሚይዘው በርግጥ ማይካድ ዳይሬክተር ይሃብታሙ ማሚን አሸብር አዎ አሸብር በጣም ረድቶኛል ገጸ ባህሪዋን እንዳገኛት በደንብ ውስጤ እንድትገባና ሲያት እንድትጫወት እሱ ሚናውን ተጫውታለ ብቻ አይደለምና ሰዎች በጣም ጥሩ አስተያየት ነው እየሰጡኝ ያለው ምክንያቱም አለመዱም በዚህ ፊት ነን አላዩኝምና በጣም ደስተኞች ናቸው እኔም በጣም ደስ ብሎኛል ድል እንደማረግ እንደማሸነፍም ነው የቆጠርኩት በማሳመን ማለት ነው በስራ ደረጃ መልካም ወደ በኋላ ላይ ገመና ላይ ስለምንመለስበት ሰፊ ነገር ይኖረናል በያስባለሁ አሁንም አንድ የስልክ መስመራችን ላይ እንግዳ እንዳለ ነግረውኛልና ሄሎ ማን ነበር ሄሎ አድማጫችን ተመልካቻችን ባኩትን ድምጾትን ከፍ አድርገው ሄሎ እሺ ይስማል አሁን ማን እንበል ተፈራ ባላሉ ከዚሁ ከአዲስ አበባ ነው እሺ ጥያቄውን ያድርሱል እሺ ጥያቄ በመጀመሪያ በጣም እንደማደንቃት ነው ከዛ በተረፈ የሞሪያ ምድር ላይ የሚያሉ ግጥማራ በጣም ይመቻል ያምራል ድምጻቸው እየተሰማ ይደረል የሞሪያ ምድር ላይ ያለው ሄሎ ይቅርታ አንዴ ስላቋረጥኩኝ ይቅርታ ጠይቃለሁኝ ድምጾታውን በጣም እየደከመን የመጣውና ሄሎ አይሰማም ትንሽ ጎላብ ያደርጉልን ደስ ይለናል ሄሎ አይሰማም አሁን ሄሎ አይሰማም ያሉት ተሰምቶናል በዚህ ቶን ብንነጋገር ጥሩ ነው እሺ የሞሪያ ምድር ላይ ያለው ካራክተሯን በጣም ውድ አሉ ደስ ይላል እና በእድለኛ ነሽ ይያስባሉ መሰለኝ በገባችበት ነገር ላይ ብዙ ነገሮች አይሳኩላታል አንድ ምታይቃ ጥያቄ ምንድነው እዚህ ገበና ድራማ ላይ ያለችው ጻለጅ አብራት ምሰራው
በድራማ ላይ ብቻ ነው የሚዋደዱት ወይስ በግልም እንደዚህ እንደሆኑ እሱ ነገር ስለመልስልኝ ፈልጋለሁ አመሰግናለሁ ግልጽ አርጉት ይቀርታ ከመሰናበታችን ነው ድራማ ላይ ያለችው ጻል ልጅ ነው ማለት ነው አዎ እሷ ልጅ በግልም እንደዚህ ነው የምትወዳት ወይስ እዛ ላይ ተጣጣራ ብቻ ነው እና ቤተክርስቲያን አካባቢ ያለች እንትሮች ብትነግሪ ደስ ይለኛል አመሰግናለሁ እሺ በጣም ነው ማመሰግናለሁ እንግዲህ የፍቅርሽን መጠን እየተጠየቀ